ለኔ አስፋንቺ ጉዳይ ልልጠትን አልቀጅል ሳለሜ ሻምሽቼ ሲናፍቅሻይ ናንቺን ካላገኘው መንቃት ውስጥ ለምኔው የጨዋታሽ መማር እየሳቀሽ ቋፏቴን ውሃውን አስረሳኝ በሶ ወደ አንጀቴ ወንዙ ዳር አጥምቂ መልክሽ ይታየኛል አንቺን አሳስቆ እኔን ውስጡ ለሜ ካፋፉ ላይ አድሬ ጀማ ኮንዙ ዳር አድሬ ልገባ ነው ምሬ እሷንም ብያለው አድራ እሱንም ብያለው አድራ ልገባ ነው ደራ ያስታውቃል እኮ የምንቤት እያለ ይቀጥላል። እንግዲህ አመሰግናለሁ። በጣም እናመሰግናለን። አሁን ሳሪቲ ትነግረናለች ማለት ነው። ሰርፕራይዙ በትልቁ አረጋታለሁ። ምን ምን እንዳላት ያስተጋባል። ይህንን ፕሮግራም ስላዘጋጀሽ እግዚአብሔር ይስጥሽ፣ እግዚአብሔር ያክብረሽ። እንግዲህ ሪም ጎልድ ፈርስት ያኒ በጎልድ ነው። ሁለተኛ ደግሞ ኤርሚ ሀበሻ ከአድማስ እስከ አድማስ ያለ እጅግ በጣም ምርጥ እና የተመረጠ የሀበሻ ቀሚስ የምንሸጥባቸው ናቸው ማለት ነው። የሁለተኛውን ሽልማት ያዘጋጀው ኤርሚ ሀበሻ ነው። ስፖንሰር እንሆናለን ተብለን ከጅምሩ እስከ ጭርሱ ነበርን። ስለዚህ ሁለተኛ ለወጣችው ሴት ስለሆነች እንደዚህ እጅግ በጣም ያማረ የተዋበ እጅግ እጅግ በጣም እንግዲህ ሀገራችንን እንድናስታውስ ሁል ጊዜም ቢሆን አረንጓዴ፣ ቢጫ፣ ቀይ ማይላጊዜ በማንኛችሁም ብትሆኑ ልንሸልም የነበረው ሙስሊም ከሆናችሁ ያለ መስቀልም መስቀልም አለው ከፈለጋችሁ፣ ወንድም ከሆነ እንደዚህ ነበር ልንሸልም የነበረው። ይኸው ትክክለኛ ሽልማት ሸልመናል ብለን እናስባለን። እጅግ በጣም እናመሰግናለን አቡዬ። ይሄ ከኤርሚ ሀበሻ ሁለተኛ ለወጣችሁ ነው ማለት ነው። ማርዬ ግን እኮ ሁለተኛ ዙር ላይም የመጀመሪያውን ሸላሚ አሁን ሪም እንደምትሸልመው የሁለተኛው ዙር ላይ ከአምስት ሳምንት በኋላ ለሚወዳደረው አንደኛ ለሚወጣው ሰው ነበር እናንተ የምትሸልሙት። ያም እንዳለ ሆኖ ይሄንን ጭማሪ ነው ሰርፕራይዝ ነው። ሁለተኛ ለወጣው ነው እንጂ አሁን ስንተኛ ነው? እንደዛ አልነበረም። አሁን ይሄ የመጀመሪያው ዙር ላይ የመጀመሪያው ሰው ብቻ ነበር የሚሸለመው። ሁለተኛና ሶስተኛ አይሸለሙም ነበር። ይሄኛው ሽልማት ሁለተኛው ዙር ከአምስት ሳምንት በኋላ አንደኛ ለሚወጣው ሰው ነበረ። እንደዛ እኔ እንጃ። ብቻ ግን አቦ እኛም ሁለተኛ የሚወጣውን ሽልማት እኛ እንሸልማለን። ነገር ግን አሁንም እዚህ ላይ ሁለተኛ ለወጣው ሰው ሰርፕራይዝ አለ ብዬሻለሁ። ሳይንት ሁለተኛ ለወጣው ሰው ቅድም አንደኛ ብላ ነበር ይመስለኛል። አይ ተሳስቼ፣ ሁለተኛ ብላለች። ሳይንት ገብታ ሰርፕራይዝ አላት ሁለተኛ ለወጣው ሰው እሸልማለሁ ብላለች። አራተኛ ለወጣው ደግሞ መሲ ብርጅስቶን 15,000 የኢትዮጵያ ብር እሸልማለሁ ብላለች። ለቢሊቦስ ማለት ነው። እሱ አራተኛ ብቻውን ዘፈን ለወንዱ ማለት ነው 15,000 የኢትዮጵያ ብር ትሸልማለች። እንዲሁም ሁለተኛ ለወጣችው ሳይንት ገብታ ሰርፕራይዝ ነው ሽልማቱን እኔም አላውቅም እሸልማለሁ ብላለች። ገብታ እድሉን ስጧት መናገር ትችላለች። ሲባል ኦልሞስት ተሸልሟል። የመጀመሪያ ጊዜ እንሰጣለን ያንነው ብራስሌት አለ አይደለ? ስለዚህ ዳኛው ይቀርልና ኦልሬዲ ስለተቀመጠ አሁንም ስላለ ቦርሳዬ ውስጥ ለማን እንደሚወሰን ዳኛው ይወስኑ። ለዳኛ ይሰጣቸው ክብር መቶ ወስኑና ያው እኔ አሁን አንደኛ ባወጣት ማወጣት የዘሜህት እህቴ ናት እና እሷን ነበረ ለእሷ ቢሰጥልኝ ደስ ይለኝ እና ሪምዬ ለእሷ የተሰጥልኝ ለሶስተኛዋ ደስ ሲል ሁሉ ማለት ነው። እና ሳርዬ ታዲያ በሁለተኛ ዙርም አስቡበት። ኤርሚ ሀበሻ የሁለተኛው ዙር ስፖንሰራችን ናችሁ። አሁን ይህንን ጨምራችሁልን ነው ሰፕራይዝ አድርጋችሁን ነው። የሁለተኛው ዙር ይታሰብበት ከአምስት ሳምንት በኋላ አቡዬ። አሁን የመጀመሪያው ዙር አንደኛ ብቻ ያወጣው ነው የሚሸለመው። እንደዛ ነው ፕሮግራሙ። የመጀመሪያው ዙር ሪም የመጀመሪያ አንደኛ የወጣውን ሰው የአንገት ወርቅ ትሸልማለች። ጊቨኒ አንደኛ ወጥቷል።
ዳኛው ነጥብ ይዞለት በነጥቡ መሰረት አንደኛው ወጥቶ ለእሱ የአንገት ወርቅ ይሸለማል። ሰርፕራይዝ ስትይኝ እኔ አሁን ኤክስትራ ነገር ልትሰጡ ነው እንጂ መሰለኝ የመጀመሪያ የሁለተኛው ዙር እንደሆነ ነው ሁላችን የምናውቀው። የኤርሚያ በሽ ስለዚህ እኛ የሁለተኛው ዙር እንሸልማለን። ነገር ግን ሁለተኛ ለወጣችሁ አሁንም ሰርፕራይዝ አላት። እሰይ በጣም ጥሩ። ስለዚህ ሁለተኛ ዙር ላይ ያው እንደተጠበቀ ነው ቃላችሁ እንዳትረሱ። ስለዚህ እኛ የራሳችን ኤርሚያ በሽ ሁለተኛ ዙር ነው ማለት ነው የሚሸልማል። የእናንተ ስፖንሰርነት ለሁለተኛው ዙር ለሚወዳደረው ሰው ነው የእናንተ ስፖንሰርነት። እንደዛ ከሆነ አሁን ለእሷ ሁለተኛ ለወጣችሁ ሰፕራይዝ አላት። ሳይንት ትግባና ሰፕራይዟን እዚህ እየተከታተለች ነው መናገር ትችላለች ማለት ነው። እኛ ግን ዙር ላይ ይስ ስለዚህ ይሄኛው ለሁለተኛው ዙር ይቀመጣል ወይስ አይደል? እንደዛ ነው። ሚስአንደርስታንዲንግ እኮ ነው ሳርጌ፣ ሚስአንደርስታንዲንግ ተፈጥሮ ነው። እንደዛ መስሎች ነው እንጂ የተነጋገርን እንደዛ ነበረ። ሰዎች ይሰማል። ሳርዬ ስንት ብር ነው? እኔ ከፍልላታለሁ ለቤቲ። ቤቲ ትሰደውሽ። ድጋሚ አሁንም ለሁለተኛው ዙርም ሰፕራይዝ ብለሽና እንዳታመጪ እንደገና በስህተት ግን ደግሞ ነሳስቷል። ማሪ ሪሚዬ ሀበሻ ይታ ለመለስም ብለሽ ስሚ ስሚ አቡ ሁለ ኤርሚያ አበሻ ችግር የለም ትውሰድ ብሏል። በቃ ይኸው አሬ የሌለ ነው የሌለ ነው የእናንተ በቃ። እኔ ስፖንሰሮቼ ሪም ጎልድ ነምበር ዋን ስፖንሰር፣ ነምበር ቱ ኤርሚያ አበሻ እና ሌሎችም ስፖንሰሮች መምጣት በዚህ ሁሉ ሰው አስራ ምናምን ሺህ ሰው ባለበት ቢዝነሳችሁ ማስታወቅ ከፈለጋችሁ ስፖንሰር ሁኑና ተወዳዳሪዎችን ሸልሙልኝ። ኦኬ ያ ቴንኪው ስፖንሰሮች። አሁንም ለቤት እንሸልማለን፣ ለቤት እንሸልማለን። አንደኛ ለሚወጣውም ትሸልማላችሁ። በጣም ጥሩ፣ በጣም አሪፍ። ኤርሚ ሀበሻን በጣም እናመሰግናለን ማለት ነው። እሺ ኢትዮጵያ 15,000 ብር አራተኛ ለወጣው ብላለች። እንግዲህ መሲ ብር አንዴ ይግቡ። መሲ ብርጅ ስቶር ሰርፕራይዝ አላት። አንድ ወንድሜ አካውንቱ ከታች አለ፣ ሰርፕራይዝ አላት። የአድባራቱ ልጅ ይባላል። ከታች ነው ያለው። ለባላገሯ ለዘሜ እህት ሙሉ የጎንደር ልብስ ሙሉ በእኔ ወጪ ብሏል። በእኔ ኃላፊነት ከኤርሚ አበሻ እንድትለብስ ብሏል ማለት ነው። እናመሰግናለን የአድባራቱ ልጅ። እንግዲህ የሙሉ የጎንደርን ልብስ ለባላገሯ ለዘሜ እህት ገዝቶላታል ማለት ነው። እናመሰግናለን፣ በጣም እናመሰግናለን። ገብቶም መናገር ይፈልጋል። ትንሽ ደቂቃ አውዬ ትፈቅድለታለሽ?